ሰላም ጤና ይስጥልኝ። እንዴት ናችሁ? ማሂ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምናየው በቀላል መንገድ እንዴት ፕሪሚየር መስራት እንደምንችል ነው። ከሜካፕ በፊት የሚቀባ ውህድ ነው። ይህ ውህድ በቀላሉ ሶስት ነገሮችን ብቻ በመጠቀም መስራት እንችላለን። ታሽጎ ሲሸጥ በጣም ውድ ነው እና ቤታችን ውስጥ እንዴት በቀላሉ መስራት እንደምንችል አሳያችኋለሁ። ይህንን ውህድ በቤታችን ውስጥ ለመስራት የሚያስፈልጉን ነገሮች የአሊቬራ ጄል፣ የለውዝ ዘይት እና ውሃን ብቻ ነው የምንጠቀመው። ሶስት የሾርባ ማንኪያ ውሃ እናደርጋለን። ከዛ አንድ ማንኪያ የአሊቬራ ጄል እንጨምርበታለን። ከዛ ግማሽ ማንኪያ የለውዝ ዘይት እናደርግበታለን። ከዛ በደንብ እስኪደባለቅ ድረስ እንመታዋለን። እንደዚህ አድርገን ቤታችን ውስጥ በቀላሉ ማዘጋጀት እንችላለን። ጠቀሜታው በጣም ጥሩ ነው። ሜካፕ ብዙ ሰዓት እንዲቆይልን፣ ከስምንት ሰዓት በላይ እንዲቆይልን ያደርጋል። ይህን ውህድ ከተቀባን በስሱ አድርገን ከሜካፕ በፊት ይህን ውህድ ከተቀባ በጣም ቆንጆ ነው። ለብዙ ሰዓት ይቆይብናል። ሜካፓችን ሳይፈራርስ ወዝ ሳያወጣ ይቆይልናል ማለት ነው። ይህንን ቤት ውስጥ የተዘጋጀውን ፕሪሚየር እራሳችሁ ቤታችሁ ውስጥ ቼክ አድርጋችሁት ተጠቅማችሁት ውጤቱ ቆንጆ እንደሆነ ወይም ደግሞ መጥፎ ሆኖ ጥሩ ነው የሚለውን ኮመንት ከስር አስቀምጡልኝ። እንደዚህ በደንብ ሲዋሃድልን በምንፈልገው እቃ እናስቀምጠዋለን ማለት ነው። ከዛ በኋላ በቃ ሜካፕ መጠቀም በምንፈልግ ሰዓት ብዙ ሰዓት እንዲቆይልን ከፈለግን ሜካፑ እሱን እንቀባና በስሱ አድርገን እንቀባና ፊታችንን እዛ ላይ ሜካፑን እንሰራዋለን። በጣም በቀላል መንገድ ነው ማለት ነው መስራት እንችላለን። ሰብስክራይብ እና ላይክ ማድረጎትን አይርሱ። ስለተከታተሉኝ አመሰግናለሁ። መልካም ቀን።